قدوس ميكائيل مسكرون يزوال لمن يسفرحتوال قدوس جبريل سيفون يزوال لمن يسفرحتوال تكلاي مانوث بها عند غروق ومو يسألي الله توال من يسفرحتوال قبر منفس قدوس كل سنة نان تسألوال بزاك الكداني لنا توال من يسفرحتوال نبيات هواريات كبواتوال من يسفرحتوال بچنينت يمن بچنينت قدوس عن كانت غارناتو يمن بچنينت ملاعقت كانت غارناتو يمن بچنينت دنگل ماريام بمن جوا كانت غار كانت غارنات كانت غارنات بيتاتو نو اغزابير يالو بيتاتو استر يالو كفاتوت يغبا چنقت زوربل اغزابير كني غارنو بلو دغابوت چنقت زوربل اغزابير كني غارنو بسم آب وولد ومنفس قدوس أهادو أملاك آمين بملاو عالم خناتشو ديهنن مرحا قبر منفساوي مكر آغر قلوت يمتكتات تلو آئين تكزيابي رابو كهانات أهو دياقونات يمتكستيان جيتوش ممنان أباتوش ناتوش وندموش إهتوش اكزيابي راملاك يميورداتشو اسانا جمر سلام اغزابير كولاچن غارا يهون باللاچوبت سلامتا يدرساچو اندبن اللهچو اني بتام دهنا نين چرو املاك اغزابير يمسكن هاغراچنن سلام يارگلن ملاون عالمم سلام يادرگلن زاري يكفل 11 يا چنقت منسيونا مفتيهو بتكتاتاي كمنا ياچو ትምርቶች መካከል ዛሬ ካለፈው የቀጠለውን እንመለከታለን የነቢያት የሐዋርያት የሊቃውንት ጉባኤ ባረከ እግዚአብሔር እኔና እናንተን ይባርክልን የሚያስጨንቅ የአጋንንትን ኃይል ከግራችን በታች ይጣልልን የሚያውክ መንፈስን ሁሉ ያስተካክልልን ሁሉን ማድረግ የሚችል እግዚአብሔር ከእናንተ ጋር ይሁን ከኔም ጋር ይሁን በዚህ ሰዓት በጭንቀት በመከራ በፈተና ውስጥ ያሉ ሰዎችን ሁሉ እግዚአብሔር የተስተካከለ ሐሳብ የተስተካከለ ልቦና የተስተካከለ አእምሮ እንዲሰጥልን የሱ ቅዱስ ፈቃድ ይሁንልን ሁልጊዜም እንደምነግራችሁ እግዚአብሔር መልሳለው እግዚአብሔር መፍትሄ አለው እግዚአብሔር ፈጥኖ ይደርሳል እግዚአብሔር አይተውም እግዚአብሔር አይጠለም እግዚአብሔር ቅርብ ነው እግዚአብሔር ዚጋ ነው እግዚአብሔር በቤታችሁ ነው ብቻችሁን አይደላችሁም ዛሬ ምን አይወሰን ነው የብቻኝነት ስሜት ፍርሃት ብዬ ጠራዋለሁ ይሄንን ሐኪሞቹ fear of loneliness ብለው የሚጠሩት ነው የብቻኝነት ስሜት ፍርሃት ይህ አንዱ ሰዎች የሚጨነቁበት የሚታመሙበት አስተሳሰብ ነው ሐኪሞች የሚሉት አለ መፍትሄ ብለው የሚያስቀምጡት አለ እኔ ደግሞ እነግራችሁ ከሁሉም በላይ መፍትሄ ይሆነ ይሄ ነው እግዚአብሔር መልስ አለው የእግዚአብሔር መንገድ ከሁሉ ይበልጣል እሱ ሐሳቡን የሚከለከለው ማንም የለም ለሁሉም ሰው መልስ ያለው አምላክ የብቻኝነት ስሜት ፍርሃት የሚያጠቃቸው ሰዎች ሁሉ ትልቅ ነገር መጽሐፍ የሚነግረን ስላለ በመጀመሪያ ያለውን ሐሳብ አይተን ወደ ዝርዝር ሁኔታዎች እንገባለን ለዚህም እግዚአብሔር ይርዳን እመቤታችን አትለየን ወደ ዝርዝሩ ስንገባ የብቻኝነት ስሜት ፍርሃት fear of loneliness በካውንስለሮች
በሳይኮሎጂስቶች ይህንን የብቸኝነት ስሜት ፍርሃት ያልኳችሁን fear of loneliness ከምን ይመጣል እንዴት ሊመጣ ይችላል ብዙ ተጠንቷል ድንገት በሌላ ስም ሲነግሯችሁ እንዲህ አይነት ህመም አለበት ተብሎ ሲነገር ብዙ ጊዜ አውቶፎቢያ ሞኖፎቢያ አይሶሎፎቢያ ወይም ደግሞ ኤርሞፎቢያ እየተባለ ይሄ ህመም ይጣቀሳል ከዚህ ጋር ደግሞ ትንሽ ለየት ባለ መልኩ አጎራፎቢያ የሚባል ሌላ አለ እሱን በዚህ ትምርታችን አናየውም አሁን ግን ስለ አውቶፎቢያ ሞኖፎቢያ አይሶሎፎቢያ ተብለው የሚጠቀሱትን ኤርሞፎቢያ ተብሎ የሚጠቀሰውን የብቸኝነት ስሜት ፍርሃት የሚለውን ነው መለከተው ይሄ አንዱ ትልቁ የዓለማችን የጭንቀት ስሜት ቀስቃሽ በሽታ ነው ማለት ይቻላል ውስጣችሁ የሚመጣ የብቸኝነት ስሜት አለ ይሄ ስሜት ቀጥታ ምንድነው ብቸኛ የመሆን ስሜት ነው አንዳንድ ሰዎች ድንገት ስናገር ያንዳንዶቻችሁ ችግር ከመዘረዝራቸው በአንዱ ቀን የማስተምረው ሊሆን ይችላል ዛሬ ደግሞ የተወሰኑ ሰዎች የሚሰማቸው ስሜት ይሆናል ወይም ደግሞ ድንገት አይታወቅም ነገ ሊሰማችሁ ይችላል ይሄ ስሜት ወይም ከዚህ በፊት ተሰምቷችሁ ሊሆን ይችላል ይሄ ስሜት ብቸኛ የመሆን ስሜት ነው ፍርሃቱ እሱ ነው መፍራት ነው the fear of being alone or lonely ነው የሚባለው ብቻ የመሆን ስሜት በውስጥ የሚሰሙ ስሜቶች አሉ being alone በቃ ብቸኛ የሚያደርግ ይሄ ቤታችሁም ውስጥ ሆናችሁ ሊሆን ይችላል ድንገት ከቤተሰብ ጋር ሆናችሁ ሊሆን ይችላል ሰው የተሰበሰበበት መሃል ሁሉ ገብታችሁ የብቸኝነት ስሜት ሊሰማችሁ ይችላል ባለፈው ያየነውን ከዚህ ጋራ እንዳታምታቱት ይሄ fear of rejection እሱ ሰው አግሎት ነው ወይም ደግሞ sensitivity ነው በቃ ለምንድን ነው እኔን የሚያገሉኝ ያልነው ስሜት ነው እዚህ ጋር ግን የምናየው የ fear of rejection ሳይሆን የመገፋት ሰዎች አግልለዋችሁ ያን ስሜት ሳይሆን ሰው መሃል ይያላችሁ ሰው ማለ ግን በቃ ውስጣችሁ የሚመነጭ አንድ ስሜት አለ ለምንድን ነው ይሄ ስሜት የሚመጣው ለምንድን ነው ይሄ ስሜት ሊከሰት የሚችለው ለምሳሌ ምን አይነት ስሜት ይሰማችሁ መሰላችሁ ልክ ብቻዬን ነኝ አሁን ሌባ በዚህ ጣራ ቢገባስ በዚህ የሆነ ነገር በስቶ ቢገባስ ዘራፊ ቢመጣስ እንግዳ የሆነ ድንገት አንድ የሆነ ነገር ቢከሰት ይሄ ነው ስሜቱ እንደዚህ አይነት ስሜት ሲሰማችሁ እነዚህ ናቸው ያሉት ነገሮች ሌላው ያለመወደድ ስሜቶች ነው ይችላሉ being unloved ተብሎ ነው የሚጠቀሰው ያለመወደድ ስሜት ወይም ያልተወደደ መሆን ይሄ ነው loneliness ከሪጀክሽኑ ይለያል ከመገለሉ ይለያል ግን ያለመወደድ ወይም ደግሞ being unwanted ያለመፈለግ አሁን እነዚህ የሚፈጥሯቸዋል ለምንድን ነው እኔን የሚያገሉኝ አይደለም እዚህ ላይ ለምንድን ነው ይሄን ነገር ያልሰጡኝ ይሄን ሪስፖንሲቢሊቲ ለምን አልሰጡኝም ይሄን ኃላፊነት ለምን አልሰጡኝም እኔን አይወዱኝም ማለት ነው እኔን አይፈልጉኝም ማለት ነው የሚል አለ ሪጀክት ያልተደረገ ግን እዛው ውስጥ ሆኖ የሚሰማው ስሜት አለ ያ ነው fear of loneliness የሚያመጣው ከዚህ በፊት የሆኑ ነገሮች ሊሆኑ ይችላሉ ለምሳሌ በልጅነታችሁ እንደው ቤተሰብ የታዋችሁ ወላይ ሳይቀር የታዋችሁ ሰው ሳይቀር የታዋችሁ ይሄ የ children abandonment ተብሎ የሚታወቅ ነው ዝም ብሎ የመተው በቃ ቤቱ እስከዛ ብቻውን የሞል ልጁ loneliness እሱ ነው የሚያመጣው በህፃንነት ጭምር ማለት ነው ብቻውን የሚጫወት ህፃን እንደዛ ሆናችሁ ያደጋችሁ ልትኖሩ ትችላላችሁ ወይም ደግሞ ድንገት ማንንም የማያስታውሳችሁ ወይም ማታለቅሽ ልጅ ሆነሽ ይሆናል በልጅነትሽ ስለዚህ ቁጫልሽ እዛ ጋር በቃ ቁጫል ሳታቂው ግን የfear of loneliness ውስጡ ዲቨሎፕ ይሆነ ይመጣል ያድጋል አሁን ትልልቅ ሆናችሁ ያላችሁ ሰዎች ማለት ትልልቅ ሆናችሁ ያላችሁ ሰዎች ግን በልጅነታችሁ እንደዛ አይነት ነገሮች ላይ ያሳለፋችሁ ልትሆኑ ትችላላችሁ
ስለዚህ እናንተ አሁን ምንድነው በዛ ግዜ በውስጣችሁ ሳታቁት የተከማቸ ነገር አለ ባለፈው የገለጽኩላችሁ የኮንሺየስ የሰብኮንሺየስ ጉዳዮች አሉ የሰብኮንሺየሳችሁ ያዳበረ ቁጭ አርጎ ቁጭ አርጎ ቁጭ አርጎ ቁጭ አርጎ ዲፖዚት ያደርጋል ልክ እንደሚጠራቀም ነገር ከዛ አንድ ቀን ያ ሰብኮንሺየሳችሁ ውስጥ የተቀመጠ ነው ሰግር ድንገት ብልጭ ሊል ይችላል ስለዚህ ከልጅነት ጀምሮ ያሉ ነገሮች ሁሉ ሊከሰቱ ይችላሉ መፍትሄ አለው በህክምና አረ ይበለጠ መፍትሄ አለው እግዚአብሔር ሱኑን ለማስተዋወስ እዚህ ጋር የመጣሁት ለእናንተ ለማስተዋወስ የመጣሁት የምቻ ነው እግዚአብሔር የሚሳነው የለም የሚለው ለመንገር ነው የሚበልጠው መንገር ላሳያችሁ ነው ስለዚህ እንደዚህ አይነት ስሜቶች being unloved being unwanted ያለ መወደድ ወይም ደግሞ ያለ መፈለግ የሚመስሉ ስሜቶች ወይም ደግሞ ድንገት በዚህ ጋር በቃ ብቻ የነኝና ይሁን ነገር ሊመጣ ነው ድንገት ቤታችሁ አፓርትመንት ብቻችሁ ናችሁ የሚፈሩ ሰው ይተራላችሁ እንደዛ አይነት ስሜቶች ናቸው የሚፈጥሩት ይሄንን ጭንቀት ሌላው ከድንገተኛ የህክምና ወይም ችግሮች የሚመጡ አሉ ችግሮች ከህክምና ወይም ደግሞ ከህመም ወይም ከበሽታ የሚመጡ አሉ እነዚህ የሰደን ሜዲካል ፕሮብለም ተብለው የሚታወቁ አሉ እነዚህ ድንገት ሲከሰቱ የብቸኝነት ስሜቶችም አብረው ሊከሰቱ ይችላሉ ለዚህ ነው የታመመ ጠይቁ ያለው ኢየሱስ ክርስቶስ ጌታችን የታመም ያልጠየቃችሁኝም ማቴዎስ 25 ከ31 ጀምራችሁ ስታነቡ ታመም ያልጠየቃችሁኝም ሰዎች ሲታመሙ ሎሊነስ የፊር ኦፍ ሎሊነስ ይመጣል ብቸኝነት ይመጣል ለዚህ ነው አባቶቻችን እኮ ነፍስ አባት የነፍስ ልጅ ያዘጋጁት ሆስፒታል ውስጥ አንዳንድ ጊዜ የሚያጋጥመናል ሰዎች ስንጠይቃቸው እኔ አንድ ጊዜ አንድ ሆስፒታል ድንገት ሲሄድ የተለያዩ ሰዎችን ነው በዛው ከቻልኩም አየው እና አንድ እንትን እንደሆነ ኢትዮጵያዊ እንደሆነ ወይም ኤርትራዊ ይሁን በቃ የኛ ሰው ለበላችሁ አየሁት እና ብዙ ጊዜው ነው እዚህ የሚጠይቀውም የለው አሉኝና ነርሶቹ የናንተ ኢትዮጵያዊ ነው አሉኝ አበሻ መሆኑን ኢትዮጵያዊ መሆኑን ወይ ኤርትራዊ መሆኑን አይተው ነው እና ሲሄድ ሳውራው መናገር አይችልም ከዛ ጻፍኩለት አይኑ በደንብ ያያል እንትል ይላል አፉ ግን አይናገርም ምን እንደሆነ አላወኩኝም ህመሙን ብቻ ያረኩት ነገር ምንድነው መምር ዘበነ ነኝ ድንገት የሌላ አመነት እንደሆነ ይሁን አላወኩኝም ደሞ ስለዚህ መምር ዘበነ ነኝ ከኦርቶዶክስ ክርስትና ቤተክርስቲያን ነኝ ጸሎት ላድርግል ሆይ ብዬ አሳየሁት እንደተኛ እንባው እንደዚህ በአንድ ጊዜ ይሄንን ሳስነበበ ወረቀት ላይ ጽፌ እንደዚህ ፈሰሰ ዘይተኛበት እንባው ነርሶቹ ነግረውኛል ማንንም ጠይቆታ ያቀምለውኛል ጸሎት አረኩለት አቡነ ዘበሰማያት ደገምኩለት ክርስትና ስሙንም መናገር አይችልም ግን እድሜው ከ 45 እስከ 55 ከ60 ማይበልጥ ሰው ነው የብቸኝነት ስሜት አሁን ይከሰታል ውስጡን ህመሙ አለ እንደገና ይላጭን ከዛ ታምም ያልጠየቃችሁኝም አሁን ይሄን ዛሬ የሰማችሁ ሰዎች የተጨነቃችሁ ሰዎች ብቻ አይደላችሁ የምትሰሙት ሁላችሁ ናችሁ የምትሰሙት ለካ እንዲህ አይነት ነገር አለ እንዴ ስለዚህ ዛሬ ህመምተኛ ለጠይቅ ብላችሁ እንድትወስኑ ነው ፈልገው ክርስትና መወሰን ነው ማድረግ ነው ወሬ አይደለም ማድረግ ነው ሆስፒታል ጠያቂ ሌላችሁ ሰዎች ይኖራሉ ስለዚህ በተቻለ አቅም በሚችሉት አቅም ይሄንን ማድረግ ያስፈልጋል ስለዚህ የህመምተኞች ሰዎች ይሄ ችግር ሊፈጠርባቸው ሰው ያላቸው ሰዎች እንኳን ቢሆኑ በተለይ ካህናት ሄደን አቡነ ዘበሰማያት ብንደግምላቸው ብናያቸው ደስ የሚሰኙ ሰዎች አሉ ድንገት ከቻሉ በስልክ ብናወራቸው እግዚአብሔር ይማረብ እንላቸው ይሄ ነው ዛሬ ይሄንን ካደረግን ክርስቶስ በሰማይ ዋጋ ይከፍለናል ታምሜ ጠይቃችሁኛል እናንተ ያባቴ ብሩካን ይለናል ያባቴ ብሩካን ይበላችሁላችሁንም የታመሙትን ይፈውስልን ጭንቀት ውስጥ ያሉትንም ያወጣል ስለዚህ በተለያየ መንገድ ሊፈጠር ይችላል የብቸኝነት ስሜት
ፍርሃት ፊር ነው ፍርሃት ነው ጭንቀት ነው ፊር ኦፍ ሎሊነስ ነው የብቸኝነት ስሜት ነው ሌላው አንዳንድ ሰዎች እንደዚህ አይነት ነገር ውስጥ ሲገቡ ምን ነገር ይስማቸዋል ዝም ብሎ ድምጽ የሚስማቸው ሰዎች አሉ ዝም ብሎ ድምጽ ድምጽ ግን የለም እያችሁ አው ውስጣቸው ይፈጥረው ነው ብቻችሁን ስትሆኑ አንድ ጊዜ ጨለማ ውስጥ ስትሄዱ የሆነ ነገር ግትር ያለ አይመስላችሁ ከዛ በኋላ ቆም ተጣጣሩት እንዴ ምንድነው ነው ብላችሁ ስትሄዱ ግን ምንም የለም ወይ የሆነ ትንሽዬ ዛጋ ጉቶ ነገር ይኖራል የሆነ ነገር በቃ ትልቅ መስሎ ነው የሚሰማችሁ እንዴ ምንድነው ዛጋ ጅብ ነው እንዴ ነው በልጅነታችን ልክ እንደዚህ ደግሞ ዝም ብሎ ድምጽ የሚመጣም ይኖራል አያችሁ ጭንቀት የሚመጣበት የብቸኝነት ስሜት ምንድነው የሆነ ድምጽ ይሰማኛል እንዴ ብላ ፍርሃት እሱ ነው በሽታው ስለዚህ ይሄ ያልተጠበቀ ወይም ደግሞ ሊገለጽ የማይችል ድምጽ መስማት hearing unexpected or unexplained noises ነው የተባለው በሳይንሱ የሚለው እንደዛ ነው unexpected and unexplained noises እነዚህ ድምጾች እና ያልተጠበቁ ነገሮች የሆነ ነገር ድምጽ የሆነ ነገር በቃ ስለዚህ የዚህ ህመም በሽታ እንደዚህ አይነት ነገር ሰዎችን ጭንቀት ውስጥ ይከታቸዋል እስካሁን የምንነጋገረው ስለ ጭንቀት ነው አንዛይቲ ነው ዲፕሬሽን ላይ ገና አልገባሁም በዚህ በጭንቀት ውስጥ ብቻ ግን የምናያቸው አንድ 20 የሚሆኑ ዋና ዋና ምዕራፎች አሉ አሁን ዛሬ ያስተማርኩ ያለሁት 11ኛው ክፍል ነው ምን ያህሎቻችሁ ግን እየተከታተላችሁ ለሰዎች ደግሞ እያደረሳችሁ እንደሆነ እናንተ ታውቃላችሁ እግዚአብሔር ይባርካችሁ ይሄን ከዘረዘርን በኋላ ስለ fear of loneliness ወይም ደግሞ ስለ ብቸኝነት ስሜት ወይም ድምጽ የሚስማት የፍርሃት ሊዘርፉ ነው ወንበዴ መጣን እንዴ በርየተን ቋቋ ነው እንዴ ተኝቶ ለሊት እንዴ ማን ነው እንደዚህ እነዚህ ስሜቶች ሲፈጠሩ አንድ ነገር ልንገራችሁ ከማጋ እንደሆናችሁ ወቁ መጀመሪያ ከትልቁ ትልቁ የብዙ ሰዎች ችግር ምን እንደመሰላችሁ ከማጋ እንደሚሆኑ አያቁም ወላጆት ተዋችሁ የችግር የተፈጠረባችሁ ሰዎች ትኖራላችሁ ቤተሰብ ተዋችሁ የሆነ ችግር የተፈጠረባችሁ የብቸኝነት ስሜት ያላችሁ ትኖራላችሁ ልጆች ሲጫወቱ እዛ ጋር እናንተ አብራችሁ ሳትጫወቱ ቀርታችሁ ሊሆን ይችላል ያ ስሜት አድጓል ከዛ ካደገ በኋላ ደግሞ ይሄ ስሜት ውስጣችሁ ሲዳብር ሌላ ነገር አምጥቷል የማይሰማ ድምጽ ይሰማችኋል የማይንኳኳ ነገር ይንኳኳባችኋል የማይረብሽ ነገር ይረብሻችኋል ስለዚህ እንዴት ነው ይሄን ነገር ልናረግ የምንችለው የሚለው ነው እኮ መጀመሪያ ምነግራችሁ መሰላችሁ መጀመሪያ ምነግራችሁ በራችሁን ከፈቱ ልብ ነው በር ራእይ 3 ታያለ ነግራችሁ ነው የምታቆቱን ጥቅስ ላስታውሳችሁ ነው በደጅ ቆሜ አንኳኳለሁ ማንንም በሩን ቢከፍትልኝ ወደርሱ ገባለሁ ወደርሱ አገባለሁ ከሱ ጋር አራት በላለሁ ከርሷ ጋር አራት በላለሁ ደስ አይልም ይሄ ቃል ወገኖች እስቲ ከኔ ቀጥላችሁ ተናገሩ አምላኬ ሆይ በር የተባለ ልቤን ከፍቻለሁ ኃጢአተኛ ብሆንም በደለኛ ብሆንም ወደ ቤት ይግባ ደስ ይላል እግዚአብሔር ይመስገን በደጅ ቆሜ አንኳኳለሁ ማንንም ሰው በሩን ቢከፍትልኝ ወደሱ ገባለሁ ወደሱ አገባለሁ ከናንተ ጋር አተባላለሁ ምን ማለት ነው ልባችሁን ስትከፍቱ ብቻችሁን አይደላችሁ በር ላይ ቆሞ ያለ ወደ ቤታችሁ ሊገባ የሚፈቅድ እግዚአብሔር አምላካችሁ አለ ይሄ ነው ትልቁ ነገር አያችሁ ስለዚህ በቃ እንደማይተው እግዚአብሔር ብዙ ጊዜ ያነበብነው የኢሳይያስ 40 ቃል አለ ነብዩ ኢሳይያስ እግዚአብሔር ያለውን ሲነግረን ምዕራፍ 41 ላይ ቁጥር 10 ላይ ታላቁ ነብይ ኢሳይያስ እግዚአብሔር ምን እንደሚል ይነግረናል ኢሳይያስ የሚለውን ሳይሆን ራሱ እግዚአብሔር በኢሳይያስ አድሮ የተናገረውን ነው እንመለከተው ስለዚህ ፍርሃት ያለባችሁ ምን አይነት ፍርሃት የብቸኝነት ስሜት ፍርሃት ያላችሁ ሰዎች ምን እንደሚል ስሙት ነብዩ የሚናገረውን ቃል ስሙ ታላቅ የሆነው እግዚአብሔር ምንድነው የሚለው
ስለዚህ በደጅ ቆሞ የሚያንኳኳ ወደ ቤታችሁ ሊገባ የሚወደው ፈጣሪያችሁ እግዚአብሔር እንዲህ ይላችኋል ኢሳይያስ 41 10 አልተዋችሁም ተመልከቱ አልተዋችሁም የሚተው አምላክ የለንም አትፍሩ በቃ ሁሉ ጊዜ ምን እንደመሰላችሁ የሚያበረታ ቃል በቃ አትፍሩ ጌታ እግዚአብሔር እንደ ኃያል ይመጣል አትፍሩ ብቻችሁን አይደላችሁም የብቸኝነት ስሜት አይሰማችሁ ከዚህ ከእግዚአብሔር ጋር ግንኙነት ስትጀምሩ በጸሎት ስትጀምሩ በርግጠኝነት የፍርሃት መንፈስ ከውስጣችሁ ተኖ ነው የሚጠፋው በኖ ነው የሚጠፋው እግዚአብሔር ቦታውን ይዘዋል በር ክፈቱ ልባችሁን ጸሎትና ተስዋት እንዲጸሎት ና አበሉት እንደ ኃያል ይመጣል ና ስትሉት በር ከፍታችሁ ግባ ስትሉት እንደ ኃያል ይመጣል እግዚአብሔር ወገኖች እንደ ኃያል ይመጣል ክንዱም ስለርሱ ይገዛል እነሆ ዋጋው ከርሱ ጋር ነው መንጋውን እንደረኛ ያሰማራል ጠቦቶችን በክንዱ ሰብስቦ በብብቱ ይሸከማል የሚያጠቡትን በቀስታ ይመራል የውላችሁ እረኛችሁ እግዚአብሔር እንዲመራችኋል በኃይል ይመጣል ይሄ ምዕራፍ 40 ቁጥር 10 ላይ ነው ምዕራፍ 41 ቁጥር 10 ደግሞ ቀጥሎ እግዚአብሔር የሚለውን ስሙ እንዲህ ይላል እኔ አምላክ ነኝና አትደንግጥ አትፍራ አበረታሃለሁ ረዳሃለሁ በጽድቄም ቀኝ ደግፌ እይዛሃለሁ እይዛችኋለሁ አለቀ አትፍሩ እይዛችኋለሁ እጃችሁን ሊይዛችሁ የታመነ አምላክ ነው ባለፈው ምን ጥቅስ አይተናል ከፋፍለ እንደው ሌላው መዝሙር 26 በቅንፍ 27 ቁጥር 10 ላይ ያለው የልብ አምላክ ዳዊት እናትና አባቴ ተተውኛል እግዚአብሔር ግን ተቀበለኝ እስቲ ከኔ ቀጥላችሁ በሉ ግድ የለም ትርጉሙን በኋላ ነግራችኋለሁ እናቴ አልተወችኝም አባቴም አልተወኝም የምትሉ ሰዎች አላችሁ ልክ ናችሁ አልተውንም ግን ነግራችኋለሁ ከኔ ቀጥላችሁ ተናገሩ እናትና አባቴ ተተውኛልና እግዚአብሔር ግን ተቀበለኝ ክብር ምስጋና ይግባው የችልድረን አባንደንመንት የሚመጣበትን ሁኔታ የመገለል ወይም የመተው ከዛ በኋላ የብቸኝነት ስሜት ዳብሮ ሲያድጉ ሽማግሌም ሲሆኑ ድረስ ሊፈጠር ይችላል ቅድም እንዳልኳችሁ በሰብኮንሸስ ውስጥ ተከማይቶ እንዳልኳችሁ ሲያድጉ ሊመጣ ይችላል ስለዚህ እናትና አባት ተውኛል እግዚአብሔር ግን ተቀበለኝ በቃ እናትና አባት የተውትን እግዚአብሔር ግን ይቀበላል ነው አይ አልተውኝም ለሚልም ሰው ደግሞ ሌላ ምስጢር ልንገራችሁ እንዴት እንደሚቀበል እግዚአብሔር አባት እናቴ ተተውኛል አንድ ቀን ግንኙነት አረጉ ተውኝ በቃ ነኝ በእናቴ ማህፀን ውስጥ ግን ያሳደከኝ አንተ ነህ ረቂቅ ነው እናትና አባቴ ተተውኛል እግዚአብሔር ግን ተቀበለኝ በእናቴ ማህፀን ተቀብሎ የመገባ አሳደገኝ የበላችሁ ተጭኖ የጠጣችሁ አፍዝዞ አደንዝዞ እንዳይገለኝ በእናቴ እትብት የመገባ አሳደገኝ 9 ወር ከ5 ቀን እናቴ ማህፀን ውስጥ የተጠበቀኝ እግዚአብሔር ነው ያሳደገኝ እግዚአብሔር ነው የመገበኝ እግዚአብሔር ነው ስወለድ እናቴ ጡት ወተት እንዲያመጣ ያደረገው እግዚአብሔር ነው እነሱ በቃ አንድ ቀን ተገናኙ ተውኝ ነው አለቀ በቃ ወደኩኝ ማህፀን ላይ ግን የተደገፉት በእግዚአብሔር ነው አባትና እናቴ ተውኝ እግዚአብሔር ግን ተቀበለኝ ዛሬም እግዚአብሔር ይቀበላችኋል ዛሬም እግዚአብሔር ከእናንተ ጋር ነው እግዚአብሔር ታላቅ አባት ነው የዘላለም አባት ነው ምድራዊ አባት ምድራዊ ርስት ያወርሳል ምድራዊ እናት ምድራዊ ሀብት ታወርሳለች አላፊ ነው ምድራዊ ነው ህልፈቱ ቅድመ አስተርዮቱ ነው እግዚአብሔር አምላክ ግን የማያልፍ መንግስቱን ያወርሳችኋል የማያልፍ ኃይሉን ይሰጣችኋል የማያልፍ ቤቱን ይሰጣችኋል የማያልፍ ልብ ይሰጣችኋል የማያልፍ ዘላለማዊ ምግብ ይሰጣችኋል የብቸኝነት ስሜት በውስጣችሁ መጥቶ የሚያንገላታችሁ ሰዎች ካላችሁ ያ የቀደመ ታሪካችሁ መጥቶ ዛሬ ድረስ የሚፈተናችሁ ካላችሁ በደጅ የቆመውን እግዚአብሔር ስታስገቡት እጅህን ይዛለሁ ሲልህ እጅሽን ይዛለሁ ሲልሽ አብሬያችሁ በላለሁ አብሬያችሁ ጠጣለሁ ሲል በማህፀን ውስጥ ያልተዋችሁ እግዚአብሔር ዛሬም እንደማይተዋችሁ ትልቁ ምልክት ነው እናትና አባት የተውኝ እግዚአብሔር ግን ተቀበለኝ ሌላ የሚደንቅ ነገር ልንገራችሁ እግዚአብሔር እንዴት እንደሚወዳችሁ ቅዱሳን እንደሞ እንደደመና በእናንተ ላይ አድርጓቸዋል
ዕብራውያን 12 ቁጥር 1 ላይ የሚያስጨንቃችሁን ሁሉ ትታችሁ ተከተሉኛል። ዕብራውያን 12 1 ምን አለ? እንደደመና የሚከቡን አባቶች ካሉን ጭንቀትን መከራን ተስፋ መቁረጥን አስወግደን የእምነታችንን ፍጻሜና ራስ መድኃኒታችን ኢየሱስ ክርስቶስን እንመልከተው። አለቀ። እንደደመና የሚከቧል መከበብ ነው። በቀኝናና በግራ ብቻ አይደለም። በቀኝና በግራ ከሆነ ከፊት ባዶ ናችሁ፣ ከኋላ ባዶ ናችሁ። ከፊትና ከኋላ ብቻ አይደለም። በከፊትና ኳላ ከከበባችሁ በቀኝና በግራ ባዶ ነው። ይሄ ግን መከበብ ነው። ተከባችኋል። የኦርቶዶክስ ልጆች የተከበባችሁ ናችሁ ክርስቲያኖች። ሌሎችም ይሄን ትምህርት የምትማሩ በሌላ እምነት ያላችሁ ካላችሁ ከአመናችሁበት የቃል ለእናንተ ሁሉ ይሰራል። እናንተ ብቸኝነት ስሜት የሚሰማችሁ እግዚአብሔር ከእናንተ ጋር ነኝ ይላል። አለ እግዚአብሔር። ከእናትም ከአባትም ከጓደኛም ከወገንም ከሁሉም የሚበልጥ ከባልም ከሚስትም ከዘመድ ካዝማድ የሚበልጥ ትልቅ አምላክ እግዚአብሔር አለ። ይሄ እግዚአብሔር ይከባችኋል። በቅዱሳን በመላእክት ይከባችኋል። ብቸኛ አይደላችሁም። ባለፈው እንዳየነው ብትገለሉ ብትጣሉ አናንያ አዛርያ ሚሳኤልን ከእሳት ያወጣ መልአክ ከእናንተ ጋር ይሆናል። የብቸኝነት ስሜት የሚሰማችሁ ሰዎች በደጅ በር የቆመውን በጸሎት አስገቡት። ብቻችሁን አይደላችሁም። ምንም የማይሳነው አምላክ እግዚአብሔር ከእናንተ ጋር ነው። ቤትህ ብቻ አንተኝተ ይሆናል። አፓርትመንት ውስጥ ብቻሽን ነሽ። ማንም የሌላችሁ ልትሆኑ ትችላላችሁ። እሱ ብቻ አይደለም፣ ሰው መሃል ሆናችሁ የብቸኝነት ስሜት የሚሰማችሁ ከልጅነታችሁ ጀምሮ እየተጎተተ በመጣ በሕክምናም ይሁን በህመምም ይሁን በደዌም ይሁን በምንም አይነት ነገር በማጣትም ይሁን ብቻችሁን ያላችሁ ሰዎች አሁን የምነግራችሁ ሐኪሞች የሚሉት የሚጠና ጥናት አለ። ትልቁ ነገር ግን እግዚአብሔር ከእናንተ ጋር ነው። አይምሯችሁን ይለውጣል፣ ልባችሁን ይለውጣል፣ ሁኔታችሁን ይለውጣል። የዛ ጌታ ልጅ ምን ያስፈራኛል ትላላችሁ። መዝሙር 26 ቁጥር 1 እየደገማችሁ የዛ ጌታ ልጅ ምን ያስፈራኛል። ታያችሁ፣ የሚያስፈራችሁ አንዳች ነገር የለም። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ የለም። በጨለማ መካከል እንኳን ብሄድ፣ በሞት ጥላ መካከል ብራመድ፣ መዝሙር 22 ላይ ደግሞ አልፈራም በፍጹም እግዚአብሔር እረኛዬ ስለሆነ። ወገኖቼ እግዚአብሔር ከእናንተ ጋር ይሁን። እንደ ደመና የሚከቡ አባቶች አሉ። ምን ያስፈራችኋል? ቅዱስ ሚካኤል መስቀሉን ይዟል። ምን ያስፈራችኋል? ቅዱስ ገብርኤል ሰይፉን ይዟል። ምን ያስፈራችኋል? ተክለ ሃይማኖት በአንድ እግሩ ቆሞ ይጸልይላችኋል። ምን ያስፈራችኋል? ገብረ መንፈስ ቅዱስ ቁልቁል ስለ እናንተ ጸልዩአል። በዛ ቃል ኪዳን ያድናችኋል። ምን ያስፈራችኋል? ነቢያት ሐዋርያት ይከቧችኋል። ምን ያስፈራችኋል? ብቸኝነት፣ የምን ብቸኝነት? ቅዱሳን ካንተ ጋር ናቸው። የምን ብቸኝነት? መላእክት ካንተ ጋር ናቸው። የምን ብቸኝነት? ድንግል ማርያም በምልጃዋ ካንተ ጋር ካንቺ ጋር ናት፣ ከእናንተ ጋር ናት። ቤታችሁ ነው እግዚአብሔር ያለው፣ ቤታችሁ ውስጥ ነው ያለው። ክፈቱት፣ ይግባ። ጭንቀት ዞር በል እግዚአብሔር ከኔ ጋር ነው በሉ። ድገሙት። ጭንቀት ዞር በል እግዚአብሔር ከኔ ጋር ነው። በቃ የስሜት ንግግር አይደለም፣ የእምነት ንግግር ነው። ጭንቀት ወይ ወገድ፣ ዲያብሎስ ወይ ራቅ፣ ፈተና ሆይ ዞር በል፣ ኃያሉ አምላክ ከኔ ጋር ነው። ድንግል አትለየን። የሰማነውን በልቡናችን ያሳድር፣ ከክፉ ነገር ሁሉ ይሰውረን። በመቀጠል በክፍል 12 ላይ ደግሞ የምናየው ሌላ ፍርሃት አለ። ትርጉም አልባ መሆን ለህይወት ትርጉም አልባ መሆን፣ እሱን ደግሞ በክፍል 12 ትምህርታችን እንመለከታለን። የሰላም አምላክ ከእናንተ ጋር ይሁን። የሚፈታተናችሁን ኃይል ይጣል። እምላችሁን የእግዚአብሔር ቃል ስለሆነ እምጠቅሳቸውን ጥቅሶች ሁሉ በየቀኑ እያነበባችሁ ከእግዚአብሔር ጋር ተገናኙ። አሜን። የተቀደሰ ሰዓት ለሁላችን ይሁን።